ሰላም ጤና ስጥን፣ እንደምን አላችሁ? እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ ማለት ፈልጋለሁ። አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ ደግሞ እያደረጋችሁ ተመልከቱ። ምክንያቱም ላይክ ስታደርጉ ማበረታታት ስለሚሆን ላይክ እያደረጋችሁ ተመልከቱ። ለዛሬ የምንማማርበት ርዕስ የብብት መጥቆር ይሆናል። እንዴት አድርገን የብብታችንን ጥቁረት በቀላሉ በቤታችን ውስጥ በሚዘጋጁ ውህዶች እንዴት አድርገን በቀላሉ መንገድ ማጥፋት እንደምንችል የምንማማር ይሆናል። አብዛኛውን ጊዜ ጥናቶች እንደሚያመለክቱት በርከት ያሉ ምክንያቶች አሉና ለብብት መጥቆር ምክንያት ይሆናል ብሎ እያወጣቸው በጣም ብዙ መረጃዎች አሉ። ነገር ግን ከነዛ መረጃዎች ውስጥ እኔ አንድ ስድስቱን ለመተንተን እሞክራለሁኝ። ለብብት መቁጠር እንደ ዋነኝነት ምክንያት የሚታዩት የተለያዩ ኬሚካሎችን ስንጠቀም ወይም ደግሞ የተለያዩ ዶድራንቶችን ስንጠቀም የብብት መጥቆር ሊከሰት ይችላል። ዶድራንቶችን መጠቀም መጥፎ ነው እያልኩ ሳይሆን ዶድራንቶች በውስጡ በያዙ ኬሚካል አልኮል፣ ሰልፈር፣ ካርቦሃይድሬት በውስጣቸው የያዙ አይነት ዶድራንቶችን የምንጠቀም አይነት ከሆነ የብብት መጥቆርን ሊያስከትሉ ይችላሉ። ስለዚህ እንደነዚህ አይነት ኬሚካሎች ያሏቸውን ዶድራንት ወይም ምርቶችን ባንጠቀም የተሻለ ነው። ምክንያቱም የብብት መጥቆርን ያስከትላሉ። ስለዚህ ባንጠቀም የተመረጠ ነው ማለት ነው። ሁለተኛ፣ ከልክ ያለፈ ውፍረት ሲኖረን አብዛኛውን ጊዜ የብብት መጥቆር ይፈጠራል። ሙቀትና ላብ ስለሚፈጠር ፈንገሶች ይፈጠራሉ። ፈንገሶቹ ደግሞ የብብት መጥቆርን ስለሚያስከትሉ ከልክ ያለፈ ውፍረትም እንደ ሁለተኛ አይነት ምክንያት ተብሎ ይታመናል። ሶስተኛው ደግሞ የሆርሞን መዛባት ነው። ወይም ደግሞ እርግዝና ሲፈጠር የሆርሞን መዛባት ይኖራል። ስለዚህ እነዚህ የሆርሞን መዛባቶች ለብብት መጥቆር እንደ ዋነኝነት ምክንያት ተብሎ ይወሰዳሉ። አራተኛው ምክንያት ደግሞ ቶሎ ቶሎ አለመታጠብም፣ ይህም እንደ ዋነኝነት ምክንያት ተብሎ ይወሰዳል። ቶሎ ቶሎ ካልታጠብን ላቦች ይፈጠራሉ። በእነዚህ ላቦች ደግሞ የተለያዩ ፈንገሶችን ስለሚፈጥሩ የብብት ጥቁረትን ሊያስከትሉ ይችላሉ። አምስተኛው ምክንያት ቶሎ ቶሎ ሼቭ ማድረግ ወይንም ደግሞ የተለያዩ ሼቭ ክሬሞችን ስንጠቀም የብብት መጥቆር ሊከሰት ይችላሉ። እዚህ ጋር ሼቭ ክሬሞች ቅድም ልክ እንዳልኩት እንደ ዶድራንት አይነት ነው። ሼቭ ክሬም ስንጠቀም በውስጣቸው አልኮል፣ ሰልፈር፣ ካርቦሃይድሬት በውስጣቸው የሚገኙ አይነት ሼቭ ክሬሞች ከሆኑ የብብትን መጥቆር ሊያስከትሉ ይችላሉ። ስለዚህ እነዚህ አይነት ምርቶችን ስንጠቀም ከእንደዚህ አይነት ነጻ የሆኑ ከኬሚካል ነጻ የሆኑ ሼቭ ክሬሞችን ብንጠቀም ይመረጣል ማለት ነው። ስድስተኛው ደግሞ ጣፋጭ ነገሮችን ስናበዛ አላስፈላጊ የብብት ውስጥ ጥቁረት ሊፈጠር ይችላል። እንዴት ሆኖ ጣፋጭ ነገርን ስንመገብ ጥቁረት ይከሰታል ልትሉን ትችላላችሁ። ነገር ግን ጣፋጭ ምግቦችን ስንመገብ ሰውነቶቻችን ሙቀት ይፈጥራሉ። እነዛ ሙቀት ሲፈጥሩ ላቦች ይፈጠራሉ። ላቦች ደግሞ ፈንገሶችን ያስከትላሉ። ስለዚህ እነዚህ አይነት የብብት መጥቆሮችን ስለሚያስከትሉ እነዚህም እንደ ዋነኝነት ምክንያት ነው ተብሎ ይታሰባል። ስለዚህ እነዚህን እንደ ዋነኝነት ስድስት ምክንያቶች ናቸው እየተተነተኑት። በጣም እጅግ በርካታ ናቸው። ነገር ግን እኔ ከነዚ ውስጥ የተወሰኑትና እያቀረበኩላቸው። ስለዚህ ይህንን የብብት መጥቆር እንዴት አድርገን ነው በቤታችን ውስጥ በቀላሉ በሚገኙ ውህዶች ማጥፋት የምንችለው የሚለውን ደግሞ እናያለን። እነዚህን ውህዶች ስንጠቀም መጀመሪያ የጠቆረ ብብታችን ውስጥ ያለውን ጸጉሮች ማስወገድ ይኖርብናል። ከዛም በኋላ አንደኛ ምክንያት ምንድን ነው? ወይም አንደኛ የሚያስፈልገን ነገር ድንች ያስፈልገናል፣ የሩዝ ዱቄት ያስፈልገናል፣ እርድ ያስፈልገናል። ድንች አንድ ሙሉ ድንች ያስፈልገናል። ድንቹን ፈቅፍቀን በጎድጓዳ ሳህን ውስጥ ካደረግን በኋላ የሁለት ማንኪያ የሩዝ ዱቄት እንጨምርበታለን። ከዛ አራት ማንኪያ ደግሞ እርጎ እንጨምርበታለን ማለት ነው። እነዚህን ውህዶች ሶስቱንም ውህዶች በስነስርዓቱ ካደባለቅን በኋላ ብብታችን ላይ ወስደን በሰርክል እየሰራን ማሳጅ እናደርገዋለን ወይም ደግሞ እናሸዋለን።
ይህንን ለሁለቱንም ብብቶቻችንን ለ15 ደቂቃ ያህል በደንብ ካሸናቸው በኋላ ለ15 ደቂቃ ማሳጅ ካደረግን በኋላ በቀዝቃዛ ውሃ መታጠብ ይኖርብናል። ይህን ውህድ በሳምንት 3 ጊዜ መጠቀም ይኖርብናል። ስለዚህ ለውጡን በአጭር ጊዜ ማየት እንችላለን ማለት ነው። ሁለተኛ መንገድ ደግሞ ሎሚ ያስፈልገናል። ማር ያስፈልገናል፣ እርድ ያስፈልገናል። አንድ ሙሉ ሎሚ ያስፈልገናል። አንድ ሙሉ ሎሚ ለሁለት ከቆረጥን በኋላ ጭማቂዎቹን በጎድጓዳ ሳህን ላይ በማድረግ የሎሚውን የጨመቅነውን ጭማቂ አንጥለው እናስቀምጠዋለን። ከዛ 2 ማንኪያ ማር ያስፈልገናል፣ 1 ማንኪያ ደግሞ እርድ ያስፈልገናል። እነዚህን ውህዶች አንድ ላይ ካደባለቅን በኋላ ብብታችንን ምን እናደርጋለን? ቅድም ጨምቀን ያስቀመጥነው የሎሚ ጭማቂ የሎሚ ከቨር አለ አይደለ? እሱን ከቨር ጭማቂው ላይ በማስነካት ብብታችንን ለ10 ደቂቃ ያህል ማሳጅ እናደርገዋለን። በተቆረጠው ሎሚ ልክ እንደዚህ ማሳጅ እናደርገዋለን። እዛ ማሳጅ ካደረግነው በኋላ በቀዝቃዛ ውሃ መታጠብ ይኖርብናል። ይህንንም ውህድ ለሳምንት 2 ቀን ያህል መጠቀም ይኖርብናል። በጣም ለውጡን በአጭር ጊዜ ታያላችሁ። እዚህ ጋር ግን ስትጠቀሙ ሎሚ የማቃጠል ስሜት ስለሚኖረው ቀስ እያልን ብዙ በጣም ጫን ማለት የለብንም። ቀስ እያልን ሰርክል እየሰራን ነው ማሸት የሚጠበቅበት። ይህንንም ውህድ በጣም ተጠቀሙት። በጣም እጅግ ለውጥ ታገኙበታላችሁ። በአጭር ጊዜ ለውጥ ታገኙበታላችሁ። ሞክሩት። ሶስተኛው ደግሞ እሬት ያስፈልገናል፣ ስኳር ያስፈልገናል፣ እርድ ያስፈልገናል፣ ሎሚ ያስፈልገናል። እሬት 3 ማንኪያ የእሬት ጄል ያስፈልገናል፣ 1 ማንኪያ ደግሞ ስኳር ያስፈልገናል፣ ግማሽ ማንኪያ እርድ ያስፈልገናል፣ 1 ማንኪያ ደግሞ ሎሚ ያስፈልገናል ማለት ነው። እነዚህን ውህዶች አንድ ላይ 4ቱንም ውህዶች በጎድጓዳ ሳህን ላይ ካደባለቅን በኋላ የጠቆረውን ብብታችንን ለ15 ደቂቃ ያህል ማሳጅ ማድረግ ይጠበቅብናል። ሁለቱንም ብብቶቻችንን የጠቆረው ብብቶቻችንን በጣም ማሳጅ ካደረግነው በኋላ በቀዝቃዛ ውሃ መታጠብ እንችላለን። ይህንንም ውህድ በሳምንት ለ1 ጊዜ በመጠቀም ለውጡን በአጭር ጊዜ ማየት እንችላለን። 4ተኛው መንገድ ደግሞ ኮኮናት ኦይል ነው እና ቤኪንግ ሶዳ ነው። 3 ማንኪያ ኮኮናት ኦይል እና 1 ማንኪያ ቤኪንግ ሶዳ ካደረግን በኋላ በጎድጓዳ ሳህን እነዚህን 2 ውህዶች ካደረግን በኋላ ካደባለቅን በኋላ ለ5 ደቂቃ ያህል ብብታችንን የጠቆረ ብብታችንን ማሳጅ እያደረግን እናሸዋለን። ቤኪንግ ሶዳ የማቃጠል ስሜት ስለሚኖረው እዚህ ጋር በጣም ጫን ማለት የለብንም። በስሱ እያደረግን ማሳጅ እናደርገዋለን። ለ5 ደቂቃ ያህል ካደረግነው በቂ ነው። ይህንን ውህድ በሳምንት ለ1 ጊዜ በመጠቀም ለውጡን በአጭር ጊዜ ማየት እንችላለን ማለት ነው። 5ተኛው መንገድ ደግሞ ስኳር ያስፈልገናል፣ ማር ያስፈልገናል፣ ኦሊቭ ኦይል ያስፈልገናል፣ ሎሚ ያስፈልገናል፣ ግማሽ ስኳር ያስፈልገናል፣ 1 ማንኪያ ማር ያስፈልገናል፣ 1 ማንኪያ ኦሊቭ ኦይል ያስፈልገናል፣ 3 ጠብታ ደግሞ የሎሚ ጭማቂ አድርገን እነዚህን 4 ውህዶች ካደባለቅን በኋላ ለ3 ደቂቃ ያህል ሁለቱንም ብብቶቻችንን ማሳጅ ካደረግን በኋላ በሞቅ ውሃ ወይም ለስ ባለ ውሃ መታጠብ ይኖርብናል ማለት ነው። ይህንን ውህድ በሳምንት ለ2 ቀን ያህል ከተጠቀምንበት እጅግ በጣም በቂ ነው። ለውጡንም በአጭር ጊዜ ማየት እንችላለን ማለት ነው። ለዛሬ እነዚህን 5 ውህዶች ናቸው እያዘጋጀውላችሁ። ነገር ግን እናንተ ይመቸናል፣ ለቆዳችን ይስማማናል የምትሉትን መርጣችሁ ከዚህም ከነዚህ ከ5ቶች ውስጥ መርጣችሁ አንዱን መጠቀም ትችላላችሁ ማለት ነው። በጣም በአብዛኛው ጊዜ የሚመክራችሁ ነገር መጀመሪያ ምንም ነገር ከመሞከራችን በፊት ሰውነቶቻችን የአብዛኛውን የሁሉም ሰው አንድ አይነት ቆዳ ስለማይሆን ቼክ ማድረግ አለብን። በስሱ ከአደረግን በኋላ በተለይ ቤኪንግ ሶዳ እና ሎሚ አብዛኛውን ሰው የማቃጠልና አላርጂክ የማምጣት ነገር ስለሚኖረው መጀመሪያ በስሱ እንሞክርና ከዛ ከተስማማን የምንቀጥል ይሆናል ማለት ነው። አሁን ለምሳሌ እኔ በብዛት የምጠቀመው 2ኛውን አይነት ውህድ ነው። በብዛት ትጠቀመዋለሁ እና የሁሉም አይነት የሰው ቆዳ ስለማይመሳሰል
ምን ጊዜ ማንኛውንም ሄድ በርግጥ ምንም አይነት ጉዳት አይመጣም፣ ምክንያቱም ይሄ ተፈጥሯዊ ነገር ስለሆነ ምንም አይነት ኬሚካል ስለማይኖርበት ምንም ችግር የለውም። ግን በቃ ምን ጊዜ ማንኛውንም ውህድ ስትሞክረው መጀመሪያ ቼክ ማድረግ ይኖርብናል ማለት ነው። ስለዚህ እነዚህን አምስት አይነት ውህዶች ለዛሬ ይዤላችሁ ቀርብ ያለው በጣም ትወዱታላችሁ ብዬ በጣም ተስፋ አድርጋለሁ። ምክንያቱም እኔ በጣም ለውጥ አግኝቼበታለሁ። ለዛሬ እዚህ ላይ ጨርሳለሁ። ከተመቻችሁ ላይክ አድርጉ። ምንጊዜ የምንለቃቸው ደግሞ ቪዲዮዎች እንድትመለከቱት ሰብስክራይብ እና ደውሎ ምልክት አንድ ጊዜ በመጫን ጊዜ የሚለቀቁ ቪዲዮዎችን ማየት ትችላላችሁ። ለዛሬ ጨርሻለሁ። ቻው ቻው።